ቅዳሜ ከሰዓትን ከመስራት አልፎ የሚያዝናናን አንዱ ነገር ደግሞ ወጣ ብለን የግር መንገዱ ነው። የግር መንገዱን ስናደርገው ድካም አለ ሁሌም እንደምንለው ግን ደግሞ ደስታው ጠፍ ድርብ ነው። ሁላችሁም ይሄዳችሁ በእግራችሁ እንድትራመዱ ነው ይሄን እናደርገው። ዛሬ ደግሞ ትንሽ ወጣ ብለን ነው። አዎ ዛሬም እንግዲህ ደስ ወደ ሚል ቦታ ባለፈው ደስ ሚል ቆይታ ነበርን አይደል? ረጅም ሰዓት የተጓዝንበት ዛሬ ደግሞ እኔ ምንም ማቀው ነገር የለም እንግዲህ በየሳምንቱ አዳዲስ ነገር ያሳዩኝ ነው። ዛሬም እንግዲህ ወደ አንድ ደስ የሚል ቦታ ደንሄድ ነው። ለየት የሚለው ከአዲስ አበባ በጣም ራቅ ያለ ቦታ ነው የምንሄደው። ወደ ደቡብ የሀገራችን ክፍል ሄደን የሚያማምሩ ነገሮችን ልናሳያችሁ ነው። ተከተሉን አብራችሁን ቆዩ። እንኳን ደህና መጣችሁ። እንኳን አብረን ደህና መጣን። ከአዲስ አበባ ይዘን ወጥ። ዋው! እስቲ ቀና በሉ። የሆነ ሳያየው ነው። አዎ ወበዞች፣ በጣም ይገርም። እንዳገኛችሁት አልጠራጠርም። ያው እንስሳ ይታየናል። መጀመሪያ ግን የት እንዳለ ለምን አንነግራቸውም? ሰስፔንስ ከምናረጋቸው። መልካም። ያለነው በጋሞ ዞን ዶርዜ ውስጥ ነው ያለን። ዛሬ የዶርዜ ቤት አሰራር እናሳያችኋለን፣ እንዲሁም ባህላዊ ዳንሳቸውን ማጠቃለያ እናሳያችኋለን። ይሄ እንደምታዩት የዞን ፊት ያለው ቤቶች እዚህ ጋር ትናንሽ ቤቶች እንምታያቸው። ታሪካቸውን አሁን ጀምሬ ልንገራችሁ እንጂ ትናንሽ ቤቶች አልነበሩ። የዛሬ ነው ያርገውና ትናንሽ ቤቶች አለ። ይሄ ትልልቅ እንደዚህ ነበሩ ማለት ነው። አብዛኞቹ እንደዚህ ነው የሚሰሩት። ከዚህም በላይ ነበር። ይሄም ራሱ እንደዚህ አልነበረ። እሺ። ከዚህ የሚበልጥ የሚሰራል ማለት ነው? ከዚህ ይበልጥ ነው የሚሰራው። ምንድነው ያሰራር ዘይቤያቸው እዚህ ለየት ይላል። በዶርዜ ስትመጡ የቤት አሰራራቸው ልክ እንደዚህ ሲሆን፣ ይሄ የዝሆን ምልክት ያደረጉበት ምክንያት ዝሆን ከዚህ በፊት እዚህ አካባቢ ላይ ስለነበረ ነው። ያህል ለማስታወስ እዚህ ያሉ ባላባቶች ይሄን ሊሰሩት ይችላሉ ማለት ነው። የዝሆን ፊት ታሪኩን ለማስታወስ ማለት ነው። ስለዚህ ከታሪክ ጋም ነው አሁን ተፋጠን ያለ ነው ማለት ነው። ግን ጠፍቷል አሁን እዚህ አካባቢ ነው። እዚህ አካባቢ አሁን አይገኝም። አሁን ወደ ማጎ ነው፣ ወደ ታች ወደ ኦሞ ቫሊ አካባቢ ነው የምታገኛቸው። እና ይሄ እንደምታዩት ይሄ የለኛው የምታዩት ከቀርከሃ ነው የተሰራ። አዎ፣ የቀርከሃ ታለ ተፍቆ ማለት ነው። አዎ። እነዚህ ያልኳችሁ ቤቶች ደግሞ አሁን አጣጥረው ነው እንጂ ድሮ 12 ሜትር ነው ሲሰራ። መጀመሪያ 12 ሜትር ይረዝማል ወደ ላይ። አንድ ቤቱ 12 ሜትር ይረዝማል። ለምን የሚረዝም ይመስላችኋል? አየር እንዲኖረው በደንብ። ለምን ያጠረ ይመስላችኋል? ይሄ አሁን 12 ሜትር ይረዝም ነበር። ወደ 8 ሴንቲም ብሎ ነው። አሁን ምናልባት 3 ሜትር 4 ሜትር ሲሰራ 12 ሜትር ነበር። ሲሰራ 12 ሜትር ነበር። ከዚህ በላይ ነበር እኮ ያልኳችሁ ነው። አሁን ይሄ ምክንያቱ ምንድነው ታዲያ? እንደዚህ የመሆኑ እንድትገምቱ እድል ሰጥቻችሁ ነበር። ሲሰራ ማንኛውም ቤት 12 ሜትር የሚረዝመው ከስር እነዚህ ተርባይን ወይም ደግሞ ይሄ ምንድነው ብል አለ አይደል? ብል ይበሏል። ቀርከሃ ስለሆነ ብል ይበሏል። በዛን ሰዓት እያጠረ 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 ይመጣል። አንዱ ቤት ከሰባ አመት እስከ 150 አመት የመቆየት እድሜ አለው። ከሰባ እስከ 150 አመት ድረስ ኢንጂነሪንግ ጋር የመቆየት እድሜ አለውና ይሄ እንደምታዩት አሁን በሩ እንደዚህ አልነበረ። መጀመሪያ ረዘም ያለ ነበር። ሶ እያጠረ ሲመጣ ይሄ ይቆረጣል። ይሄ እየተቆረጠ ይመጣል። አሃ፣ ወይ ይሄ አፍንጫ የሚመስለው ኩምቢ የሚመስለው ነገር እያጠረ ይመጣል። ይሄ አሁን አታዩትም? ኦልሞስት ጫፉ ላይ ደርሷል። ሲሰራ እንደዚህ ስል ነበረ ማለት ነው። ሲሰራ በጣም ረጅም ነበር። ይሄ ደግሞ የላይኛው የቀርከሃው የላይኛው ቅርፊቱ በየ 20 አመቱ ይቀየርለታል እንደ አዲስ። ብዙ ሰው የእንሰት ይመስሏል። ልክ አይደለም። ይሄ የቀርከሃው ነው። በየ 20 አመቱ ይሄ ደግሞ ልዩነት አለው ማለት ነው። እና እንደምታያቸው እነዚህ ቤቶች አጠቃላይ በዚህ በኩል ያሉት በግራም በቀኝም ያሉት ከዚህ በፊት እንደዚህ የነበሩ ናቸው። ስለዚህ ከእድሜ ብዛት እያጠሩ መጡ ማለት ነው። ይኖሩባቸው የነበሩት ማለት ነው። እዚህ ማህበረሰብ አያቶቻቸው ይኖሩበት ነው። እናም ደግሞ በጣም ኢዚ ነው። ለምሳሌ እነዚህ ብሎች ካስቸገሯችሁ ወይም አካባቢ ካልተመቻችሁ ከጎረቤት ጋር ከማህበረሰብ ጋር ለነገሩ እዚህ በጣም በፍቅር ነው የሚታወቁት።
እንደምታውቁት የሰላም አባትም ያለበት ቦታ ነውና እንደው ድንገት ካልተመቻቸው ቀላል ነው ያዝ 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 ተደርጎ ቤቱን ይዘ ሌላ ቦታ ላይ ተነሳለች እንዴ ዋው ይነሳ የሚቀያየር ወደ ውስጥ አይገባም ማለት ነው በደንብ አይቀበርም ማለት ነው ሲሰራ መቀበር ሳይሆን እንደነገርኩሽ ብል ስለሚበላው እንደዚህ ዝቅ ዝቅ ያለ ነው የሚመጣ እና ችግር የለው ይሄ ዋናውን ዋናውን ፓርት ሰዎች ይዙታል ይዘሽው የምትፈልጊበት ቦታ ላይ ደሽ ደግሞ ታሳርፊያለሽ ማለት ነው ከውጭ እንደዚህ አሰራሩ ከተለየ ደግሞ ከውስጥም የተለየ ነው ብያስ ተንቀሳቃሽም ቤትም ነው በጣም የሚገርም ነው በጣም የሚገርመው ደግሞ ጭሱ በአይኑ በኩል ይወጣል ስለሞ ወስተጋብቼ በደንብ አሳያችኋለሁ እባክ አንተ ቀደም እባክ ሴቶች ፈሪስት አልቀረም እንዴ ይሄ ነገር ቆይ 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 ወዴት ነው ምትሮጪ እንዴ ሰላም ይባላል እንዴ እዩላችሁ አሁን እዚህ ጋር መታዩት ይሄ መኝታ ነው ከመግባታችን በፊት እቺ ደግሞ ሌላ በራለች አይደል ይሄ መታዩት ይሄ ለእንግዳ የተዘጋጀ ማለት ነው የእንግዳ ማረፊያ ነው ይሄ እንግዳ ማረፊያ ነው አፍንጫው አካባቢ የእንግዳው ማረፊያ ነው ስለዚህ በር ላይ የሚተኛው እንግዳ ነው ማለት ነው በጣም ነው የሚገርማችሁ ሳሎኑን ደግሞ ነው ላሳያችሁ ይሄ ሌላ ክፍል እኮ አሁን ሌላ ክፍል ነው እየገባን ያለ አንድ ቤት ውስጥ ነው እንግዲህ ያለ ነው እያያችሁት ነው ግን እንዴት እንደተከፋፈለ ምናም ቁጭ በሉ እስቲ መቼ ሰኔ ቡና አላፈላም አፊም አብያ አላስቀደደም ለዛሬ እሺ አረፍ በሉ ተመልካች ብቻ ነው ያው እስቲ አረፍ በሉ እሱ ላይ አልጋው ላይ ብቀመጥ ተው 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 የእናትና ያባት ነው ቁጭ በል ነው እንዴ እዚህ ጋር ቁጭ በል ይሄ ደግሞ ልክ እንደ ሳሎን ያገለግላል ማለት ነው ከቆዳ ነው የተሰራው ወንበሩ በጣም ጎበዝ ማህበረሰብ ነው አንደኛው ማደንቀው ነገር ቢኖር ምንድነው ተረፈ ምርት በሙሉ ለጥቅም ያውሉታል እያንዳንዷን ነገር በቃ ጥቅም ላይ ነው የሚያውሉት ደስ ይላል በጣም የሚገርም ነው እና ይሄ የምታዩት አሁን እዚህ ቤት ውስጥ ይሄ አሁን ሳሎን ብለን ልንጠራው እንችላለን የከንጨት ቆዳ የተሰራው አው ሳሎን አይ ደሞ ከየበሮቻቸው ለምሳሌ ከታረከ እርድ በኋላ አድርቀው ምን ብለው ይሄው እዚህ አካባቢ ካለን ተካድርገው ደሞ ወንበር ይሰራሉ ማለት ነው ብዙ ነገሩን ከቀርቀሃ ነው የሚሰሩት አይደለ መከፋፈያው አካባቢ ስላለ ብዙ ነገሩን ከሱ ጋር ያያዙታል እንደምትወት ይሄ ደሞ ገበያ ላያታችኋታል ይሄ ለመጠጥነት የሚያገለግለው ያው በትልቅም በትንሽም አለ እና እንደምታዩት ነው እያንዳንዱ ነገር ምልክት አለው መልእክት አለው ይሄ የምትመለከቱት ይሄ ለምሳሌ እንዳትቀመጣል አልኩ ይሄ ለእናትና ለአባት ከላይ ልጆች የሚተኙበት ነው ከላይ ልጅ ሁለት ዛ ውጭ ደግሞ ሁለት ውጭ ደግሞ ለእንግዳ ለእንግዳ ይሄ እንግዳ ማለት ስለዚህ መጀመሪያ እንግዳ ይተኛል እየገባን ስለሆነ እንግዳ አሁን እዚህ ጋር እንደ ሳሎን ይጠቀሙበታል መኝታ እዚህ ጋር ይጠቀማል ልጆች ከላይ ይተኛሉ ማለት ነው ባለ አራት መኝታ ክፍል እኮ አስካል ጋር እናረጋው አራት መኝታ አይተና አራት መኝታ ክፍል ነው ሌላ ደግሞ ልቀጥልላችሁ ገና መቻይታችሁ አሁን እዚህ አካባቢ ታያያችኋል ይሄኛው ክፍል እዚህኛው ክፍል ደግሞ ከብቶች የሚገቡበት አሃ በአንድ ላይ እዚህ ነው የሚያጥርታ ከብቶች በዚህ በኩል ያድራሉ ላም በሬ እዚህ አካባቢ ያድራሉ ማለት ነው በጋ አለ ፍየል አለ እነሱ እዚህ ያድራሉ እስቲ ገምቱ ደግሞ ይሄ ስለምን የሚሆን የሚስላችሁ የትኛው ለምድ ነው ከብቶች አብረው ከሰው ጋር እንዲያድሩ የሚደረጉ እኔ በእኔ አቋለኝ ሲሰብለት ገምት ማቆይ መስለኛል እኔ አንድ ላይ የሚያድሩበት እኔ አላቅ ሙቀታቸው ነው ተንፋሻቸው አይደል ከዴ ዴ ዋለልኝ ከብቶች ቦታ ስለሆነ ሙቀት ያስፈልጋቸዋልና የነሱን ብሪዚንግ ወይም ደግሞ ተንፋሻቸው ያሞቃል ቤቱን እነሱም ስላሉ ቤቱን ያሞቃል ያው እንደምታዩ ውስጡን ደግሞ ተመልከቱት ይሄ ተመልከቱት ይሄውን ጭሱ ነው ኪችንም እዚህ አለ ደሞ ኪችኑ ይሄ እዚህ ጋር ታዩታላችሁ ቡና ማፊያው ምናም እዚህ ቡና ይፈላ እዚህ ለቡና ለምናም ነው ጭሱ ደሞ እንዲወጣ ይሄ በዝሆኑ እነዛ ናቸው አይደል በዚህኛው በዚህኛው ይወጣል ከጀርባም አንድ ማስወጭ አለ ይሄ ሁሉ የምትመለከቱት ነገር ሌላ የቀለም የተቀባ ነገር ነው የሚመስለው አይደል ጭሱ ሌላ ነገር አስመስሎታል እነዚህ ምንድናቸው በጣም ከለርፉል ነው ለዛ ነው አሁን ይሄ እዚ የተቀመጣል እዛ ገበያ ላይ ያያችሁት ነገር ምንድነው ለጭስነት ያገረግለ የነበረው እሱ ነው እዚ ጋር እንደዚህ ተደርጎ የተቀመጠው ማለት ስለዚህ ነገር ነው የሚዘጋጁት ማለት ነው ኖ ሳይሆን እዚ ተቀምጦ ነው ኦልሞስት ይሄኛው ደርቋል ጣና ገርም ነው ሌላኛው ምንድነው እዚ የከብቶቹ ቦታ ላይ የራሱ ደሞ ቆሻሻ ማስወጫ አለ ወደ ውጭ ማለት ነው ወደ ውጭ ማስወጫ ደሞ የራሱ የሆነ በዚህ በኩል ከታያችሁ የከብቶቹ ሰገራ ምግባቸው ምናምን ይሄ ይታያል በዚህ ጋር ቀዳዳ ምግብ በዛ እንዲወጣ ያረጋግታል ማለት ነው ቆሻሻቸው ተረፈ ምርቱን ማለት ነው በዚህ በኩል ይወጣል ማለት ነው አየርም ያገኛሉ ማለት ነው እኮ አይደል ክፍት ስለሆነ አየርም ያገኛሉ
የሚገርመው ግን የቀሎቹ አሰንትኖቹ ይሳላሉ። አዎ። ቀሎቹ ተመሳሳይ ናቸው እንትናቸው ቅርጻቸው። ለተመልካች ይቻላል መቼም ይያስባለሁ። አንድ ላንሳና ለተመልካች የሚታያቸው ከሆነ ዲዛይናቸው ዲዛይናቸው ለየት ያለ ናቸው። ይታያል? ዲዛይናቸው በጣም የሚገርም ነው። ማለት እንትን አይመስሉም አይደለ? በእጅ የተሰሩ እንደ ሸክላ በእጅ የሚሰሩ ነው የሚመስሉ ቅርጻቸው በጣም ተመሳሳይ ናቸው። ዋው! ሁለት እኮ ነው አይደል? ይሄ ጣራ አሁን እንደሚታየኝ ከሆነ ከዚህኛው ጣራ ጀርባ ሌላ አንድ ጣራ አለ። ቀርካውን እንደዚህ አድርገው ነው ከውስጥ የሚሰሩት። አሁን ይሄን ስታዩት ደግሞ ሌላ ነገር ነው የሚመስለው። ከውጭ ሌላ ነው፣ ከውስጥ ደግሞ ሌላ ነው ማለት ነው። ዋው! ዶርዚና እና አሁን ደግሞ ይሄው ቤቶቹን አልፈን ደግሞ እዚህ ደርሰናል። ቀድም ዳ ሎ አሻም ሳሮ እዚህ እንደምታዩት ሰው ሽመና ላይ ነው። ያው ወንዶች የሉም እና እዚህ ምንድነው ያው ሽመናውን እንደምታዩት ነው። በጣም የሚያማምር አይነት ጥለትም አለ እዚህ ጋር እየሰሩ ያሉት። አዎ ያው በዚህ በኩል ታየዋለህ በጣም ነው የሚያምረው። በጅ ነው ይሄ እዚህ ነው የሚጠለፈው። ለካ እዚህ ነው ተጠላልፎ። ይሄን ነገር ስታዩት የማን ላይ ነው ብዙ ጊዜ የምታየው? የቱን? ይሄን ጥለት የት ነው የምታውቀው? ይሄማ የእንት ነው የእንቁጣጣሽ ምናምን ጊዜ የአየር መንገድ ሰራተኛ ነው ያጅበና አይደለ? እነሱ የሚለብሱት yes ያምራል። እንደዚህ ነው የሚሰራው ለካ። እናንተ ጋር ነው የሚሰራው? እኔ እኮ አሁን ይሄን ለመውሰድ እኮ በጣም ብዙ ፕሮሰስ አለው ይሄን ለመስራት ብዙ ጊዜ ይወስዳል። ሚገርም ነው። ዶርዜ ለዛም ሆኖ ጠበብ ራሱ ጠበብ ነው። ይሄ ትልቅ ጠበብ ነው በጣም። እነዚህ የሚሰሯቸውን ዲዛይኖች በራሱ አስቦ መስራት በጣም ትልቅ ነገር ነው። በጣም ትልቅ ነው። እንደዚህ ቆጥሮ ነው የሚሰሩት አይደል? ያው አታየው እንዴት እንዴት ተደርግ ፈለገ ዲዛይን ከመጣ ያው ይሰራል ይሰራል ችግር የለውም። ዶርዜ በጣም የሚታወቀው እንግዲህ በዚህ ነው። አንደኛው መታወቂያው ዶርዜ ሸመናውን ይባላል። በጣም ደስ ይላል። እናዚህ ነው ለምን አትሞክርም ማለት? ከዚህ በፊት አንዴ ሞክሬ አውቃለሁ። የኛውን ግን መሞከር አይመስለኝም። እቺኛው አለ ሞክራት እንዴ? ያለችው አንተ ሞክር እቺን እስቲ አንተ ነው ሞክር። ሞርወር ስለሆነ ሞርወር መጀመሪያ ግን አንዴ አሳይ። እግሬ ላይ ያለውን ቴክኒክ አሳይ። እሺ እኔ የምለው ወንዶች ብቻ ናቸው እዚህ አካባቢ የሚሰሩት ወይስ ሴቶችም እንደዚህ ጥበብ ላይ መስራት ይችላሉ? ሴቶች አልፎ አልፎ ይሰራሉ። አልፎ አልፎ ወንዶች በቃ በብዛት የሚሰሩ ወንዶች ናቸው የሚሰሩት በብዛት። ፈተል ነው መፈተል። አዎ ሴቶች ፈተል ነው። እኔ ምንድነው አሁን መስራት የምችለው መፈተል። ፈተለው ነው። አዎ ይሄኛው አሃ ይሄ ተፈትሎ ነው። ተፈትሎ ይመጣ ነው። ክር እኮ ሆኗል። ጥጡ እስኪ እቺን ነገር እኔ ልሞክር አንቺ ደግሞ እቺን ትሞክሪያለሽ። እሺ በይት ልምጣ። እቺ ነገር ቤት ነው ሰራት ነው ዋናው ሰራታልሽ ያሳዩሻል ወደም ባድርገው አዳውሪ አንቺ ማዳውር አዳውር ነው የሚባል አቃል። እሺ ዋሌ ወልሽ ቃሎቹን እያንዳንዷን ነው የሚያቃል ቃል ነው ሞያ። አሁን ዋሌ ተበልተሃል ሞሮሮ ያለሽ። አዎ ስለዚህ ድጋሚ ትሰራለሽ ማለት ነው። ይሄን ትቀጥያለሽ እንዳልኩሽ በጣም ቀላል ነው ለተበልካቾቹም ማለት ነው። ከቀኝ ወደ ግራ የምትወረውሪ ከሆነ ቀኙን ትረግጫለሽ። ከግራ ወደ ቀኝ ሲሆንስ ግራውን ትረግጫለሽ። የኋላ ማርሽ እና የፊት ማርሽ የለም እዚህ ያለው የግራና አሁን ከዚህ ወደዚህ ይወራል ማለት ነው። በነገራችን ላይ ዋሌ በጣም ቀላል ነው። አየህ ቁመት ያስቸግሯል። እቺ ነገር ትይዝልኝ አይት ቆይ ዋሌ እኔ ላግዝ ና ወይም ሰያ ቆይ እኔ ላግዝ። አንተ ራስህ ሞክር ብዙ ይለያዝልህ። እኔማ እያየሁ ነው ጥበብ እያስተማርከኝ አንዴ ታረጋለህ። እሺ ታመጣለህ ትወረውራለህ። አዎ ተዞራለህ ትወረውራለህ ታመጣለህ
ሲበጠስ መጀመሪያ እንደዚህ እናደርግና ኦኬ ከዛ ግራ ታስገባለ ከግራ ወደ ቀኝ ተወረውራለ ካሜራ ፊት ነው እንዴ እንዴ የሚለው አ ሳያዝ አይዟችሁ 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 በሉ በሉ እንደዚህማ ሰዓት ይልገሉብኝ ነው በቃ በቃ ሌላለንም እና እናንተ ቀሚስ ካልሰራ ልትሉ ነው በዚህ አንድ ብናውጣ እንውጣ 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 ሰዓት የለንም ደሞ ሌላ ማሳያችሁ ሌላ ልትመጭቶኛል ሌላ ነገር አለ አልሰማም እኔ እሱማ ጨራሽ ሙያው ላይ ሁላ ያለው ሰው ነው ይመስል እናመሰግናለን ወንድሜ እናመሰግናለን እናመሰግናለን ቶሲሞ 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 ምንድነው ከዚህ በኋላ ምን ነው ሙዚቃ አዎ የሙዚቃ እንትን ስላለብን ልብሳችንን ቀይረን ቀይረን ነው ምንንቀሳቀሰው እኔ እናንተ በጦር ነው ምን ገበው ጦር ናጋሻ ይዘን አንቺ ደግሞ ቀሚስ ለብሰሽ ለማለት ዝግጁ ጀመርሻ ገና ከሆነ ቶሲሞ ሊዮ ዮ አፍታሽ ነበር ስካው ታገኝ ታገኝቷል ከተደበቀበት ምንድነው ይሄንን ያለ ነገር ጋሻ ጦር ምናምን ኮራዴ አሁን እንግዲህ መስለናል ለልታችንን እንጋጅበን ምን መጣን ይመስላል ታዲያ መሃል አርጉኛ ምንድነው ለንዳር ማድረግ ግን እስቲ እንደው ወደ ጭፈራው ከመግባታችን በፊት ስለትንሽ ስለ ማህበረሰቡ ነገር አለ አጠቃላይ ወደ ከ47000 በላይ ህዝብ አለ የዶር ዜማ ከ47000 በላይ ህዝብ አለ ያው የተለያየ አይነት ቦታዎች ላይ ሰፈሩን የሚገኘው እዚህ አካባቢ ግን አጠቃላይ ያለው ከ7000 ሰው በላይ 7000 በላይ ከዛ በላይ 7000 ዋና መተዳደሪያው ዋንኛው ሽመና ነው በሽመና ነው ብዙም ወንዶች ያላገኘው እዚህ አካባቢ ለዛ ነው ሸማኔዎች ናቸው ግብርና ማለት ነው ሸማኔ ናቸው ማለት ነው በዚህ ሰዓት እና ባህላቸው በጣም ነው የሚገርመው እኔ በቃ ህዝቡን እንዳያችሁት ከካሜራም በላይ ህዝቡን እንዳያችሁት አየር ንብረቱ ፍቅር ነው ያላችሁ አየር ንብረቱ ምን እንደዛው ነው አንተ ሰው ይልቅና ምጣና እንደ እኔ ግን አልቻልኩም ገባ ብንል ጥሩ ነው ጨፈረው ኑስቲ ቀረብ ብሎ አንዴ እንኳን ከእናንተ ጋር ነው Yeah.
ቅዳሜን ከሰዓት